سلام بيتسوچ አዳዲስ ጉዳዮች የሚቀርቡበት ዋልታ መጥመረጆች ወደ እናንተ ይደርሳሉ አብራችሁን ቆዩ በቆይታችን ጠቅላይ ሚኒስትር አብይ ለፕሬዝዳንት ኤርዶዋን ያስተላለፉት መልእክት የሩሲያ መኪና አምራች ኩባንያዎች በኢትዮጵያ የመኪና መገጣጠሚያ ማዕከል ለመገንባት ስለማቀዳቸው በሰሜን ኮሪያ ሳተላይት ስጋት የሚሳኤል ጥበቃ ማስጠንቀቂያ ስለወጣቸው ጃፓንና ሌሎች መረጃዎችን እንመለከታለን እስከመጨረሻው እንድትከታተሉን በአክብሮት እንጋብዛለን ተቀዳሚ መረጃ ስናመራ ጠቅላይ ሚኒስትር አብይ አህመድ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን በድጋሚ በመመረጣቸው የእንኳን ደስ አለዎት መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ፕሬዝዳንቱ በድጋሚ መመረጣቸውን ተከትሎ በኢትዮጵያና ቱርክ መካከል ያለው የቆየ ግንኙነት ተጠናክሮ እንደሚቀጥል ያላቸውን እምነት ገልጸዋል። በቱርክ የመጀመሪያ ዙር ፕሬዝዳንታዊ ምርጫ ከ50% በላይ ያገኘ እጩ ባለመኖሩ በትራንትናው ዕለት በተካሄደው ሁለተኛ ዙር ድምጽ አሰጣጥ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ማሸነፋቸው ተገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከተለያዩ የህብረተሰብ ክፍሎች ለተውጣጡ ዜጎች ስልጠና እየሰጠ ነው። በመድረኩ የተገኙት የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አሪያ የኢትዮጵያ ህዝቦች በሚያደርጉት ሀገራዊ ምክክር ልዩነት የፈጠሩ ጉዳዮች ተለይተው ምክክር ይደረግባቸዋል ብለዋል። ችግሮቻችን በሙሉ በመወያየት የሚፈቱ ናቸው ያሉት ዋና ኮሚሽነሩ ኢትዮጵያውያን በሰከነ ሁኔታ ሊወያዩ እንደሚገባ አስገንዝበዋል። የኢትዮጵያ ህዝቦች በአሁኑ ወቅት ከምንም በላይ የሚያስፈልጋቸው ሰላም መሆኑን ጠቁመው ከግጭት አዙሪት ለመውጣትም ምክክር የግድ አስፈላጊ ነው ብለዋል። የሩሲያ የመኪና አምራች ኩባንያዎች በኢትዮጵያ የመኪና መገጣጠሚያ ማዕከል ለመገንባት ማቀዳቸውን በኢትዮጵያ የሩሲያ አምባሳደር ኢቭጄኒ ታሬኪን ገለጹ። አምባሳደሩ በርካታ የሩሲያ ባለሀብቶች በኢትዮጵያ መዋለ ንዋያቸውን ለማፍሰስ ፍላጎት እንዳላቸው ገልጸው አሁን ላይም የሩሲያ ኩባንያዎች በኢትዮጵያ የመኪና መገጣጠሚያ ማዕከል ለመገንባት ከሚመለከታቸው አካላት ጋር እየመከሩ ነው ብለዋል። በፈረንጆቹ 2022 በሩሲያና በአፍሪካ ሀገራት መካከል ያለው የንግድ ልውውጥ እያደገ መምጣቱንም አምባሳደሩ ከቢዝነስ ጋዜጣ ጋር በነበራቸው ቆይታ መላክተዋል። ወደ ውጭ መረጃዎቻችን ስናልፍ ጃፓን የፓላስቲክ ሚሳኤል መከላከያዋን ዝግጁ በማድረግ ግዛቷን የሚያሰጋ ማንኛውንም ቁስ እንደምትመታ አስጠነቀቀች። ይህም ሰሜን ኮሪያ በአውሮፓውያኑ ከግንቦት 31 እስከ ሰኔ 11 ባለው ጊዜ ውስጥ ሳተላይት እንደምታመጥቅ ለጃፓን ካሳወቀች በኋላ ነው ተብሏል። ሰሜን ኮሪያ የመጀመሪያውን ወታደራዊ ሳተላይት እንዳጠናቀቀች ገልጻ መሪዋ ኪም ጆንጉን ለማምጠቅ የመጨረሻ ዝግጅት ላይ መሆናቸውን አሳውቀዋል። የጃፓን መከላከያ ሚኒስትር በሰጠው መግለጫ በክልላችን ውስጥ ይወድቃሉ ተብለው በተረጋገጡ ባላስቲክና ሌሎች ሚሳኤሎች ላይ አጥፊ እርምጃዎችን እንወስዳለን ብለዋል። በትምህርትና ባህል ዘርፎች የተሰማሩና በመቶች የሚቆጠሩ የጀርመን ዜጎች በቀጣይ ሳምንታት ሩሲያ ለቀው እንደሚወጡ ተገለጸ። በቀጣይ ሳምንታት ከሩሲያ የሚባረሩት የጀርመን ዜጎች ሞስኮ በሚገኝ የጀርመን ትምህርት ቤት መምህራንና ጎተ ኢንስቲትዩት የሚሰሩ ሰራተኞች መሆናቸው ተመልክተዋል። ሞስኮ የጀርመን ዜጎችን ከሀገሯ የምታባረረው በሁለቱ ሀገራት መካከል ያለው ግንኙነት በዩክሬን ጦርነት ምክንያት መሻከሩን ተከትሎ እንደሆነ ተገልጿል። ባለፈው ወር ሁለቱም ሀገራት በእያንዳንዳቸው ኤምባሲዎች የሚሰሩ 40 ሰራተኞች ተቀባይነት የሌላቸው ሲሉ ከሀገር አሰናብተዋል ሲል ቢቢሲ ዘግቧል። የተከበራችሁ ተከታታዮቻችን ለዕለቱ ያዝናቸው ዋልታምት መረጃዎች ይህንን ይመስላሉ። መረጃዎቹን ያጠናከረው አድማስ ወረቀው ነበር። በያላችሁበት ሰላም።